ቸርነት ምረቱ ከቦኝ ነው ዛሬ ላይ መቆሜ አሄ ትንፋሽን መንገዴን በጆቹ የያዘ ሆኖልኝ አቅሜ ቀናት ተቆጠሩ አመታት አለፍ ዛሬም ዘምራለ ጣቶች ሊነቁ ይገባሉ አብዛኞቹ እንደ ጧት ጤዛ ልክ ፀሐይ ስትወጣ ይረግፋሉ ቀኑን ማለፍ አይችሉም ቀኑን ማለፍ አይችሉም ነክቶ ለሌላ ቀን ራሳቸውን ማስቀጥል አይችሉም እና በተለያየ ነገር ራሳቸውን በዛ ልክ እንዲዋጡ ያደርጋሉ እና እግዚአብሔር ከዚህ እንዲታደጋቸው በጾም በጸሎት በርሳ በተለያየ ነገር እግዚአብሔር ፊት ልንቀርብ ይገባል እግዚአብሔር ይርዳን ለወቅሳችሁ ፈልጌ ሳይሆን ጉድፋችሁን ላሳያችሁ ፈልጌ ሳይሆን በጌታ እንድንበረታ በጌታ እንድንጽናና በጌታ ያደግን እንድንሄድ ከልኝ ናፍቆትና ፍቅር የተነሳ ነው። ምክንያቱም ሁላችንም ወደ አባታችን በመንሄድበት ሰዓት ይዘን የምንሄደው ነገር ምን ይሁን ያሳየ ለትውልድ የምናሳየው ነገር ምን ይሁን ምን ይሁን ለዚህ ይሄንን ነገር አደራ ለማለት ተፈልጋለሁና እግዚአብሔር ዘመናችሁን ይባርክ። ከመጽሐፍ ቅዱስ አንድ ስፍራ ላካፍላችሁ ወዳለሁኝ። ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍ ምዕራፍ 11 ላይ ቁጥር 1 እንዲህ ነው የሚለው፣ እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ይላችኋል። እና እኔ ክርስቶስን እንደምመስል እንግዲህ ጳውሎስ ምን አይነት ድፍረት ኖሮስ ነው ሐዋርያ ጳውሎስ ምን አይነት ጸጋ ቢበዛለት ነው እንዲህ ብሎ ልጽፍላቸው የቻለው? ምክንያቱም ጳውሎስ አሳዳጅ እንደነበረ ታቃላችሁ፣ አስቸጋሪ እንደነበረም ታቃላችሁና ነገር ግን ክርስቶስ ከተገለጠለት በኋላ ልቡ ከተቀየረለት በኋላ ግን የወንጌል አርበኛ እንደሆነ እናገኘዋለንና ካሉትም መልእክቶች አብዛኞቹን ይጻፍልን እርሱ ነውና ስለ ክርስቶስ ስለ ክርስትና ብዙ ዋጋን የተቀበለ ሰው ነው። ብዙ ዋጋን የተቀበለ ሰው ነውና በስራት በግርፋት በራብ በጥማት በህመም በተለያየ መንገድ ለክርስትና ሲል ዘመኑን ህይወቱን ያሳለፈ ሰው ነው። እኔ ክርስቶስን እንደምመስል እኔን ምሰሉ። እኛ ቅዱሳን እግዚአብሔር የተጠራን እግዚአብሔር በአንድ ያለጁ ወደ እርሱ የጠራን ክርስቲያንን የክርስቶስ ተከታዮች ነን ብለን እምናምን ሰዎች ጳውሎስ ክርስቶስን በምንድን የመሰለው ወይንም ክርስቶስን የምንመስልባቸው መንገዶች ምንድን ናቸው ብለን ስናስብ ብዙ ነገሮችን ማንሳት እንችላለን። ስለዚህ እኛም ኑሯችን መውጣት መግባታችን ክርስቶስን እንዲመስል መትጋት ይኖርብናል። ይህንን ያለው ለመንፈሳዊ ልጆቹ ወይንም በዛ ዘመን ለነበሩ ለቆሮንቶስ ሰዎች ሲሆን በእኛ ዘመን ያሉ ደግሞ ቅዱሳን አገልጋዮች እግዚአብሔር ሰዎች እነሱን የሚከተሉ ወይንም የሚያስተምሩት ምእመናን ወይንም ህዝብ እነሱን እንዲመስሉ ምን ያደረጉ ነው? ምክንያቱም እኛ የነሱ ፍሬዎች ነን ማለት ነው። ያ ማለት መልካም ባደረጉ ልክ በመልካምነታችን ያደግነ እንዳለን ቅዱስ ነገር ያደርጉ በሄዱ ቁጥር ቅድስናችን ያደገ ይሄዳል ማለት ነው። እምንለማመደው ነገር ነው በዛው ውስጥ ያደግን ምን ይሄዳው ምን ያደረጉ ነው አባቶች ምን ያደረጉ ነው። ስለዚህ እንግዲህ እኔ ለአባቶችም ቤተክርስቲያን አካባቢም ለሚያስተምሩ አገልጋዮች ካህናቶች በተለያየ መንገድ እግዚአብሔርን ህዝብ ለሚያገለግሉ አባቶች ተላላቅ እግዚአብሔርም ሰዎችን ለጠይቃቸው የምወደው ክርስቶስን እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ሐዋርያ ጳውሎስ ይህንን መልእክት ያስቀመጠው በዚህ ዘመን ያሉ ትውልድ ደግሞ እናንተን እንዲመስል እናንተ ምን እያደረጋችሁ ነው? እኔና እናንተ ምን እያደረግን ነው? ለዛ ነው ቀደም ያልኳችሁ እንደኔው ስንወጣ ስንገባ ስንኖር ስንመላለስ ምን ሰማው በምናየው በተለያየ ነገሮች
የእግዚአብሔርን ክብር የማይገልጡ የእግዚአብሔርን ክብር የማንጸባርቁ ንግግሮች አስተምሮቶች የተለያዩ ነገሮች ማለት ነው ለሰው አይምሮ የሚመች ተግባርን እንድናደርግ እግዚአብሔር ጸጋውን እንዲያበዛልን መጸለይ ይኖርብናል ሳም ግባት ይኖርብናል ማለዳ ማለዳ በዚህ መንፈስ ራሳችንን ለናደስ ይገባል ብዬ ስለማመን ማለት ነው በህይወት እንድኖር ስለፈቀድክልኝ አመሰግናለሁ ኦ እግዚአብሔር ቸርነት እግዚአብሔር ምሕረት አቆመኝ እኔም ልስገድለት እጄን ይዞ አምላኬ ወዶኛል ጌታ ራርቶልኛል ሳመልከው እጅግ ደስ ይለኛል ሳመልከው እጅግ ደስ ይለኛል ሳከብረው እጅግ ደስ ይለኛል